የኦርቶዶክስ ልጆች እነሆ ልጆች የእግዚአብሔር ስጦታ ናቸው የሆድም ፍሬ የእርሱ ዋጋ ነው መዝሙረ ዳዊት 127 ቁጥር 3 የኦርቶዶክስ ልጆች ሰላም ሰላም የኦርቶዶክስ ልጆች እንደምናችሁ እንደምታውቁት ለልጆቹ መንፈሳዊ ታሪክና ምክሮችን ያቀርበ መሆኑ ይታወቃል ዛሬ መርሃ ግብራችን ከመጀመራችን በፊት ለልጆቹ ምርጥ የሆነ ኪስንም የማይጎዳ መጫወቻዎችን አምጥተናል ይህን የምትመለከቱት ሴንሰር ቦል በ799 ብር ብቻ ያገኙታል የምትመለከቱት ሄሊኮፕተር ደግሞ በ999 ብር ብቻ ያገኙታል ሁለቱም መጫወቻ ላይ ያሉት ክንፎች የተሰሩት በፕላስቲክ በመሆናቸው ለልጆች ምንም አይነት ጉዳት አያስከትሉም ሁለቱም 15 ጫማ ከፍታ የሚሄዱ ናቸው ቢወድቁም የማይሰበሩ ናቸው ቀድሞ ለሚያዝብ የተሰብ ከገዙት መጫወቻ ተጨማሪ ሱፐር ሂሮ የተባለ መጫወቻን በነፃ እናበረክታለን ታዲያ ምን ይጠብቃሉ አሁኑ ስክሪኑ ላይ ባለው ስልክ ቁጥር ይዘዙ ያሉበት ቦታ በነፃ እናደርሳለን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትና ደቀ መዛሙርቱን ሰብስቦ እንዲህ ሲል አንድ ምሳሌ ነገራቸው ምሳሌውም ይሄ ነበር አንድ ቀን አንድ ገበሬ የተመረጠ ንጹህ ዘር ይዞ ሊዘራ ወደ እርሻው ቦታ ሄደ ገበሬውም ዘሩን ሲዘራ በመድር ላይ ወድቆ ቡቃዮች ሁሉ የሚበዙበት ፍሬ እንዲሆንለት አስቦ ነበር ነገር ግን ዘሩ በአራት የተለያየ መሬት ላይ ወደቀ የዘሩም ጣፋንታ እንደወደቀበት የመሬት አይነት ተለያየ ምንም እንኳን ገበሬው ዘሩ እንዲበዛለት ብሎ ቢሆንም በመጀመሪያ ገበሬው የዘራው አይነት በመንገድ ዳር ላይ ወደቀ ዘሩ የወደቀበት የመንገድ ዳር በመሆኑ ገበሬው የዘራውን ዘር ወፎች መጥተው በሉበት ገበሬው የዘራው ዘር የወደቀበት ሁለተኛው የመሬት አይነት ደግሞ በጭንጫ ላይ ነበር ልጆች ጭንጫ ማለት ከላይ ጥቂት አፈር ይዞ ውስጡ ግን ድንጋይ የበዛበት አይነት መሬት ነው በጭንጫውም ላይ የወደቀው ዘር በቀለ ነገር ግን ስሩ በድንጋይ የተያዘና ጥልቅ መሬት ስላልነበረው ፀሐይ በወጣ ጊዜ ወዲያውኑ ደረቀ ገበሬው የዘራው ዘር የወደቀበት ሶስተኛው የመሬት አይነት ደግሞ እሾሃማ መሬት ነበር በእሾሃማ መሬት ላይ የወደቀው ዘር በበቀለ ጊዜ ግን እሾህ አንቆ ስለያዘው ምንም አይነት ፍሬ ለማፍራት አስቸግሮት ነበር ገበሬው የዘራው ዘር አራተኛው ደግሞ መልካም መሬት ላይ ወደቀ መሬቱም የለሰለሰና መልካም ስለነበር ዘሩ በጥሩ ሁኔታ በቅሎ ብዙ ፍሬያትን አፈራ እንደዚህም ይያለ ጌታችን መድኃኒታችን ኢየሱስ ክርስቶስ የገበሬውን ዘርና የአራቱን መሬት አይነቶች ምሳሌ ለሕዝቡና ለደቀ መዛሙርቱ ነገራቸው ምሳሌውንም ተናግሮ ከጨረሰ በኋላ ደቀ መዛሙርቱና ሐዋርያቱ ቀርበው የገበሬውንና የዘሩን ትርጉም ምን እንደሆነ እንዲያስረዳቸው ጠየቁት ጌታም ደቀ መዛሙርቱና ሐዋርያቱ በጠየቁት ጊዜ የምሳሌው ምንነት ተረጎመላቸው ገበሬው ራሱ ኢየሱስ ክርስቶስና የርሱን ትምህርት የሚያስተምሩት መምህራን ምሳሌ ሲሆን ዘሩ የእግዚአብሔር ቃል ነው ያራቱ ልዩ ልዩ የመሬት አይነቶች ደግሞ ቃሉን የሚሰሙና የሚያነቡ ሰዎች ምሳሌ ነው በመንገድ ዳር የወደቀው ዘር ትርጉም ደግሞ የእግዚአብሔርን ቃል ሰምቶ ያልተረዳ ወደ ልቡም ያላስገባው ሰው ምሳሌ ሲሆን ወፎች ለቀሙት መባሉ ደግሞ የአምላክን ቅዱስ ቃል ከሰዎች ልቡና የሚለቅሙ የአጋንንት ምሳሌ ናቸው በጭንጫው ላይ የወደቀው ዘር ትርጉም የእግዚአብሔርን ቃል ሲሰሙ ፈጥነው አውቀን ተረዳን ብለው ግን ጥልቅ የሆነ እውቀት የሌላቸው ሰዎች ሲሆኑ መከራና ችግር በመጣባቸው ጊዜ ስር መሰረት የሌላቸው የሚከዱ ለፍሬ የማይበቁ ይሆናሉ በእሾ መካከል የወደቀውም ዘር የዚህን ዓለም ምኞት ሐሳብና ሀብት ላይ ብቻ የሚያተኩሩ ነገር ግን ቃሉን የሚሰሙ ሰዎች ምሳሌ ነው ቃሉን ይሰማሉ በሀብትና በገንዘብ ፍቅር ምክንያት ፍሬ ሳያፈሩ ታንቀው ይያዛሉ ለፍሬም ሳይበቁ ይቀራሉ በመልካም መሬት ላይ የወደቀው ዘር ደግሞ የእግዚአብሔር ቃል በሚነገርበት ጊዜ በጥንቃቄ የሚሰሙ በተግባር ላይ የሚያውሉትና አስተዋይ ልቦና ያላቸው የሰዎች ምሳሌ ነው እነዚህም ሰዎች 30 60 እና 100 ያማረ ፍሬ የሚያፈሩ ናቸው
እንደዚህ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የምሳሌውን ትርጉም ነገራቸው። ልጆች ገበሬው የዘራው ዘር የተባለው የእግዚአብሔር ቃል ሲሆን በመልካም መሬት ላይ በወደቀ ጊዜ መልካም ፍሬ አፍርቷል። እነዚህ መልካም ፍሬዎች ደግሞ የመንፈስ ፍሬዎች የሚባሉት እንደ እምነት፣ የዋህነት፣ ቸርነት፣ በጎነት፣ ሰላም፣ ትዕግስት፣ ራስን መግዛት፣ ደስታና ፍቅር ናቸው። ልጆች ከመንፈስ ፍሬዎች በተጨማሪ ጾም መጾም፣ ጸሎት መጸለይ፣ መዝሙር መዘመር፣ ምጽዋት መስጠት፣ ስግደትን መስገድ እና ወደ ቤተ ክርስቲያን መሄድ ሌሎች መልካም ፍሬዎች ናቸው። ቃሉን የምታደርጉ ሁኑ እንጂ የምትሰሙ ብቻ አትሁኑ። ያዕቆብ መልእክት ምዕራፍ 1 ከቁጥር 22። ልጆች ከአራቱ ዘር ከወደቀባቸው የመሬት አይነቶች የትኛውን መረጣችሁ? ለምለም መሬት አላችሁ አይደል? ትክክል ምርጫ መርጣችኋል። ምክንያቱም መልካም መሬት 30፣ 60 እና 100 ያማረ መልካም ፍሬ አፍርቷል። ልጆች እናንተም ቃሉን ሰምታችሁ በመተግበር ቤተሰቦቻችሁን በመታዘዝ ታላላቆቻችሁን በማክበር ጸሎት በመጸለይ ቤተክርስቲያን በመሄድ በመዘመር የተለያዩ መልካም ሥራዎችን በመስራት ፍሬዎችን ማፍራት ይተበቀባችኋል። በቀጣይ በአስደሳች እግዚአብሔር ቃልና ትምህርት እስከነገናኝ ድረስ ቸር ቆዩ። ልጆች ረዳይተ እግዚአብሔር አይለን። ሰብስክራይብ በማድረግ ቤተሰብ እንሁን። የኦርቶዶክስ ልጆች